የአርሰናልን ጉዳይ ዛሬ እንመለከታለን በመጀመሪያው የዛሬ እሁድ ፕሮግራማችን ማለት ነው። ነገ ደግሞ የተለየ ነገር ካለ በተለይ ከሌስተር ሲቲ ጋር ዛሬ የሚያደርጉት ጨዋታ በተመለከተ ደግሞ ኔሎችም እናነሳቸው ነጥቦችም ይኖራሉ በነገው ፕሮግራማችን። አርሰናል ያለፉትን 10 ጨዋታዎች እንመልከት። እስኪ 8ቱን አሸንፎ በአንዱ ተሸንፎ በአንዱ አቻ ወጥቷል። ዋትፎርድን፣ ብሬንትፎርድን፣ ኖርዊች ሲቲን፣ ሊድስ ዩናይትድን፣ ዌስትሃምን፣ ሳውዝሃምፕተን እና በሜዳውም ከሜዳውም ውጪ ወልቭስን ሲያሸንፍ በሲቲ በደንብ የተመለከታችሁት ካላችሁ በሲቲ ጨዋታ በልጦ 2-1 የተሸነፈበት ከበርንሌ ጋር ደግሞ ያለምንም ጓች አቻ የተጠናቀቀበት ጨዋታ ነው። አርሰናል እንግዲህ ከጨዋታ ጨዋታ የሚያሳየው መሻሻል የተጫዋቾቹን መዋሃድ ያሰልጣኙ ታክቲክና የጨዋታው ውበት ውጤታማ እንዳደረገው ነው ያለውን ያለፉትን ጨዋታዎች ብንመለከት እንግዲህ ባለፈው ከወልቭስ ጋር ባደረገው ጨዋታም የፔፔና የኒኪቲያ ቂያሪ እንዲያሸንፍ አድርጎታል። ፔፔ አገባ አሲስትም አደረገ፣ ኒኪቲያ ደግሞ አሲስት አድርጓል። እዚህ ላይ የአርቴታን የተጫዋች ቂያሪን እናደንቀበት አጋጣሚ መመልከት ይቻላል። በዋትፎርድ ጨዋታ ደግሞ በቪካሬጅ ሮድ ስታዲየም 3-2 ሲያሸንፍ ኦዴጋርድ ቡካዮ ሳካና ማርቲኔሊ ጎል አስቆጥሯል። አሌክሳንደር ላካዜት 2 አሲስት ማድረግ ሲችል ቡካዮ ሳካ ደግሞ 1 አሲስት አድርጓል። በተለይ የኦዴጋርድና የሳካ ጎል አስደናቂ ነበሩ። እዚህ ላይ ልናነሳቸው የምንችለው ነጥቦች የሳካ የማርቲን ኦዴጋርድ የላካዜትና የማርቲኔሊን የተዋደ ጥምረት እናያለን። መሃል ላይ ደግሞ የዣካና የቶማስ ፓርቴ ቅንጅት የነ ቤን ዋይት ጋብሪኤል ማጋሃሌስ ቴርኒ ከተሳይ ጎዳ በፊትም ቶሚያሱን የነሱን መናበብ እናያለን። የራምስዴል ድንቅ ብቃት ስካውል አለው የአርሰናል አሁን በተቀመጠበት ደረጃ ላይ እንዲሆን የሰናጥል ሳይሆን የቡድን ስራ ውጤት እንደሆነ ተመልክተናል። በተለይ ዋትፎርድ ጨዋታ ላይ ማርቲኔሊ ያስቆጠራት ጎል የአርቴታ ድርሻ ከፍተኛ ነው። የእጅ ሲወጣ አርቴታ ኳሷን ቶሎ ለሳካ ሰጠው። ሳካ የጫወታ ኦዴጋርድ ነው ያገኘው። ኦዴጋርድ ደግሞ ቺፕ አድርጎ ኳሷን ለላካዜት ሰጥቶ ላካዜት ደግሞ አሲስት ያደርገው ማርቲኔሊ አስቆጥሮ እዚህ ላይ የአርቴታ ነው ዲአሲስት ያደርገው ተላለ የጁን ቶሎ ለሳካ ሲሰጥና የአርቴታን ሐሳብ ለፍሬ ሲቃረብ የተሻሻለው የአርሰናልና የአራተኝነት ጉዞ ዛሬ እንደመለከታለን። ዛሬ እንግዲህ ፕሮግራማችን ክርስቲያኖ ሮናልዶ ትላንትና በሰራው ሃትሪክ ምክንያት ፕሮግራሙን ተጋርቷል። ስለዚህ ነገ ክፍል 2 ይኖረናል የተለየ ነገር ካልተፈጠረ በስተቀር። ይሄ ለአርሰናል ደጋፊዎች በክፍል 1ነት እንዲታይ ምክንያቱም ሰሞኑን ቅር አሰኝተናቸዋልና በቃላችን መሰረት ይሄንን ጥልቅ ትንተና በዚህ በግማሽ ሰዓት ውስጥ መጨረስ ይከብዳል። ስለዚህ ክፍል 1 ይባላል። ነገ ክፍል 2 ብለን እንድንቀጥል የዛሬውን የሌስተር ጨዋታንም አካተን እንድንቀርብ እንግዲህ ዘላለም እስቲ ደጋፊዎች ሰሞኑን በሚደሰቱበት የኦዴጋርድና የሳካ ቅንጅት በሱን ጀምር። የሆነ የተዋሃደ ነገር አለ እዛ ጋ። የአርሰናል ቀኝ ክፍል የውድድር ዘመኑ ሲጀመር ከነበረው የቡድኑ የግራ ክፍል እንቅስቃሴ የማጥቃት ሚዛን የወሰደው ነገር አለ። ከዛኛው ድርሻውን ወስዷል ወደዚህ ወደ ቀኝ አምጥተውታል። የዚህ የቀኝ እንቅስቃሴ ደግሞ የጎል ድል የሚፈጠርበት የአርሰናል የሜዳ ክፍል መሃል ለመሃል እንዲሆንም አድርጓል። ይሄን ነገር ነው ማብራራው። መጀመሪያ የኦዴጋርድ እና የሳካ ውህደት አርቴታ በእነዚህ ተጫዋቾች ቡድኑን ምን ያህል እንደቀየረው ለማሳየት የሚያስችል ነው። አሁን ጨዋታው በተሟሟቀ ቁጥር አለ አርቴታ ከዋትፈርድ ጋር ከተጫወቱ በኋላ በሰጠው አስተያየት፣ ሂደቱ በቀጠለ ቁጥር የቦታ ኃላፊነታችንን ይበልጥ ተላምደን ፖዚሽናል ኃላፊነታችን ተላምደን እርስ በርስ በመግባባት እንጫወታለን። ጨዋታው በተሟሟቀ ቁጥር እንቅስቃሴው በሞቀ ቁጥር የተጫዋቾቹ ውህደት ይታያል በደንብ መግባባታቸው ይገለጣል። ኳስ የምናዘዋውርበት ሂደትና ፍጥነት እና ሰዓት አጠባበቃችንም ሳይቀር በጣም ተሻሽሏል። የሳካ
እና የኦዴጋርድ ቦታ እየተቀያየሩ የመጫወት የፍሉዊዲቲ ለአርሰናል ተጋጣሚዎች ይህ የቀኝ ክንፍ አስቸጋሪ እንዲሆን አድርጎታል። ኦዴጋርድ በቡድኑ ሲኖርና ሳይኖር ልዩነቱን ለመግለጽ በቁጥሮች ለመመዘን ያስቸግራል አርቴታ። ነገር ግን ማርቲን በዙሪያ ያሉትን ተጫዋቾች ሁሉ የተሻሉ እንዲሆኑ ያደርጋል። ይሄ የተለየ ብቃት ነው። ይሄን በቁጥር ልትገልጹ አትችሉም። በስታቲስቲክስ ወይ በስላይድ እንደዚህ እንደ ቴሌግራም ላይ እንደለጠፍ ነው ልትገልጹ አትችሉም። ይሄ የዚህ ተጫዋች መኖር አብረውት ያሉትን የቀኝ ፉልባኩንም በቀኝ በኩል ያለውንም ሳካንም ከመሃል ሜዳ የሚመጡትንም እነ ቶማስ ፓርቴንም ከፊት የሚጫወተውንም ላካዜትንም ሳይቀር ጥሩ ያደርጋሉ። የእንቅስቃሴው እዛ ጋር እንደ ፕሌይሜከር እንደ እንቅስቃሴ ቀስት ሆኖ ነገሮችን እንደመዘውር ስለሚያገለግል እንግዲህ አሁን ውድ አድማጮች ይሄንን የቀኝ ክፍሉን ለመረዳት በመጀመሪያ በቴሌግራም ቻነላችን ላይ ፖስት ያደረግነውን ምስል አንድን በመመልከት እንጀምር። የዘንድሮ አርሰናል በሙሉ የማጥቃት ሂደት ላይ ሲሆን በሙሉ የማጥቃት ፖስቸር ላይ ሲሆን የተጫዋቾቹ አመዛኝ እንቅስቃሴ ምን እንደሚመስል በምስል አንድ ላይ ተቀምጧል። በዚህ ምስል ላይ የምታዩቸው ቀስቶች ሁሉ እያንዳንዱ ተጫዋች ቀስቱ እንደመነሻ የተሰመረበት ተጫዋች የሚሮጥበት የሚንቀሳቀስበት ቦታ ነው። ለምሳሌ ቡካዮ ሳካን ዩት ሶስት ቀስቶች ከበውታል። አንደኛው ወደ ኋላ መመለሱን ያሳያል። ሁለተኛው ወደ ፊት መጠጋቱን ያሳያል በቀኝ በኩል። ሶስተኛው ደግሞ ወደ ፍጹም ቅጣት ምሳጥን ውስጥ በግራው በኩል ሰንጥቆ እንደሚገባ ያረጋግጣል። ከሱ በስተጀርባ ያለው ታካሂሮ ቶሚያሱ ወይም እሱ ከተጎዳ በኋላ ሲጫወት የነበረው ቦታውን ተክቶ የነበረው ሴዴሪክ ሱዋሬዝ እሱ በመከላከል ላይ ብቻ ሳይሆን ከፊት ለፊቱ ካለው ሳካ ጋር ተዋህዶ የመጫወት ግዴታ አለበት። ከሳካ ጋር ብቻ ሳይሆን ወደ ቀኝም እየመጣ ከመጫወተው ኦዴጋርድ ጋር። ስለዚህ የርሱን የሱዋሬዝ ወይም ደግሞ የታካሂሮ ቶሚያሱን የፊት ሙቭመንት ካያችሁት ደግሞ ክንፉን ታኮ በቀኝ በኩል ይሄዳል ወይም ደግሞ በግራው በኩል ሰብሮ ደግሞ ኦዴጋርድ ወደሚጫወትበት ወደ 10 ቁጥሩ ቦታም ገብቶ የመጫወት መሃል የመግባትም ኃላፊነት አለው። ኦዴጋርድን ካያችሁት ደግሞ መነሻው ወረቀት ላይ ከላካዜት በስተጀርባ 10 ቁጥር ቦታ ላይ ነው መነሻው። ግን ደግሞ ከግራው ይልቅ ወደ ቀኝ ደግሞ ተጠግቶ ወደ ቀኝ እየገባ ከነዚህ ተጫዋቾች ጋር ቦታ እየተቀያየረ የመጫወትን ይሄንን ጸባይ ያሳያል። እዚህ ጋር እገሌ የግራ መስመር ተከላካይ ነው፣ እገሌ የቀኝ መስመር አጥቂ ነው፣ ስለዚህ በዛ ቦታ ብቻ ነው የሚጫወተው የሚለው የቀድሞ እምነት እንደሌለ ታሳቢ መደረግ አለበት። አሁን በእግር ኳስ ፍሉዊዲቲ ወይም ሮቴሽን ተጫዋቾች ቦታ እየተተካኩ የመጫወታቸው ነገር ወሳኝነት አለው። የጨዋታውን የቡድኑን የማጥቃትም የመከላከልም ቅርጽ ሳታበላሽ በተለይ በማጥቃት ጨዋታ ላይ ቦታ መቀያየር የተለመደ ነው። ይሄ ሮቴሽን ብዙ አይነት ሮቴሽኖች አሉ፣ ግን እዚህ ጋር ያለውን ሲሜትሪካል ሮቴሽን አለ መልክ ያለው ማለት ኦዴጋርድ ሳካ ቦታ ሲገባ ሳካ ኦዴጋርድ ቦታ ላይ ይገባል፣ ወይም ደግሞ ቶሚያሱ ሳካ ቦታ ላይ በሚገባበት ጊዜ ሳካ ከበስተጀርባው ሊሆን ይችላል፣ ወይም ደግሞ ሳካ ኦዴጋርድ ቦታ ሲገባ ኦዴጋርድ ቶሚያሱ ቦታ ገብቶ ቶሚያሱን በሳካ ቦታ ልታዩት ይችላል። እንደዚህ አይነት ሮቴት የሚያደርግ የሚቀያየር የሚሽከረከር ሶስት ማዕዘናዊ ኦቨርሎድ በዚህ በኩል በቀኝ በኩል ከቅርብ ጊዜ ወዲህ የአርቴታ አርሰናል ያሳያል። እዛ ጋር የሚደረጉ ቅብብሎች ናቸው የጎል ድሎች ሲፈጥሩ የአደጋ ሲፈጥሩ የምታዩት። ሳካን እና ኦዴጋርድን ወጥተው እንዲታዩ ያደረገው ነገር ነው። ይሄ በምስል ሁለት ላይ በግልጽ ተቀምጧል። ነጠብጣቡ መስመር እንደሚያሳየው አንዱ የሌላውን ቦታ እየተተካኩ ግን ደግሞ በሶስቱም ቦታዎች ላይ ተጫዋች መኖር አለበት። ግድ ኦዴጋርድ መሃል ላይ መኖር አለበት ቀኝ መምጣት የለበትም የሚል ነገር የለም። ኦዴጋርድ ሳካ ቦታ፣ ሳካ ኦዴጋርድ ቦታ
ቶሚያሱ ሳካ ቦታ ቶሚያሱ ኦዴጋርድ ቦታ እንደዚህ የተተካኩ የመጫወት ታክቲክ ነው። እዚህ ጋር መቀያየሩ አሁን ብዙ ጊዜ በአማካዮች ላይ ይታያል ይሄ ነገር ሪቮልቪንግ ሚድፊልደርስ የሚባሉ አሉ። በአራት 3-3 ለምሳሌ ስትጫወት 1-6 ቁጥር ከኋላ አለ ከፊት ደግሞ 2-8 ቁጥሮች አሉ አይደል? አንዳንድ ጊዜ የ6 ቁጥሩ ባህሪ ከሁለቱ 8 ቁጥሮች ጋር ተመሳሳይ ከሆነ በጨዋታ እንቅስቃሴ እነዚህ 8 ቁጥሮች 6 ቁጥሩ ቦታ እየገቡ እየተጫወቱ 6 ቁጥሩ 8 ቁጥር ቦታ እየገባ እንዲጫወት ቃየ ከመከላከል አማካይነት ወደ አጥቂ አማካይነት ቦታ እየቀየረ በእንቅስቃሴ እንዲጫወት ይደረጋል። እንደዚህ አይነት ሪቮልቪንግ አማካዮችን የመጠቀም ነገር በአንዳንድ አሰልጣኞች ላይ ይታያል። እንደ ተጫዋቾቹ ባህሪ አሁን በአርሰናል በዚህ በኩል ውጤታማ የሆነ ውህደት የመጣው ኦባሚያንግ ከቡድኑ ከወጣ በኋላ። ኦባሚያንግ የሚሰለፍ ከሆነ ዘላለም በሲዝኑ መጀመሪያ አካባቢ መጀመሪያ ሳይሆን እንኳን ከጥቂት ጨዋታዎች በኋላ አንድ ሰሞን እንደውም ጥሩ ምልክት አሳይተው ነበር። ሲታይ እንደነበረው አርሰናል በ4-4-1 ከፊት ኦባሚያንግን ከበስተጀርባ ላካዜትን እያሰለፈ በአጥቂነት ኦዴጋርድን ተጠባባቂ ሲያደርግ ቆይቷል። 65-70ኛው ደቂቃ አካባቢ ላካዜትን ያወጣና ኦዴጋርድን ያስገባ ነበር። እንደ ሁለተኛ አቅድ ይጠቀምበት ነበር ወደ 4-2-3-1 እንዲመጣ በማድረግ። ይሄ ነገር ግን ኦባ ከወጣ በኋላ ኦዴጋርድን በቋሚነት የመጠቀሙ ነገር በዚህ በ10 ቁጥር ቦታና አሁን በገለጽኩት ሚና ሁሉም 10 ቁጥሮች አንድ አይነት ሚና የላቸው። አሁን በገለጽኩት ሚና ከነሳካ እና ከቀኝ ፉልባኩ ጋር በሚዋሃድበት መልኩ እንዲያዘጋጅቶት ነው አሁን ውጤቱን ያሻሻለው። ምስል 2 ላይ እንደምታዩት ምስል 3-4-5 ሌላ ማረጋገጫ ነው። ምስል 3 ላይ የማርቲን ኦዲጋርድ የዘንድሮ ድምር የእንቅስቃሴ አሻራ ወይም የሲዝን ሂት ማፑን ነው የሚያሳየው። ቢጫ ያነሱ ኳስ የነካባቸው ቦታዎች ናቸው። አንድ ቦታ ላይ ግን ብዙ ኳስ ከነካና ከተደጋገመ ቀይ ይሆናል፣ ቅላቱ ይጨምራል። እሳት ብዙ የነካው የብረት ድስት እንዴት ነው የሚሆነው? አንድ ቦታ እሳት በጣም የለበለበው ይጠቁራል አይደል? ሌላ ቦታ ደግሞ በጨረፍታ ያገኘው በስሱ ነው የሚጠቁረው። ልክ እንደዛ ሂት ማፕ የሚለው ከዛ የመጣ ስለሆነ ይሄ አንድ ለአንድ ተጫዋች ታክቲካዊ እንቅስቃሴ መለያ መመዘኛ የሚያገለግል የዘመኑ ሜትሪክስ ነው። ስለዚህ በዚህ ካያችሁት በምስል 3 ላይ ኦዴጋርድ 10 ቁጥር ሚና ላይ ይጫወት እንጂ ከላካቴት ጀርባ ነው ተብሎ ወረቀት ላይ ጻፍ እንጂ ወደ ቀኝ በጣም እንደሚያደላ ማስረጃ ቀርቦበታል። ምስል 4 ላይ ደግሞ የቶሚያሱን የዘንድሮ እንቅስቃሴ አሻራ ያሳያል። ከመሃል ሜዳ መስመር ወደፊትም ከመሃል ሜዳው መስመር ወደኋላም ኦልሞስት ተመሳሳይ ነው። ግን ወረቀት ላይ ምንድን ነው የሚባለው? ከቦሎኛ የመጣው ጃፓናዊ የቀኝ መስመር ተከላካይ ነው ተብሎ ነው የሚገልጸው። ግን የዘመኑ ፉልባኮች መከላከል ብቻ አይደለም የዊንግ ባክም የዊንገርንም ባህሪ ጠቅልለው ይዘው ነው የሚጫወቱት። ና ኳስ የሚነካባቸው ቦታዎች የት እንደሆኑ ቀዩ ብዙ ኳስ የነካበት ነው ካልኳችሁ ምስል 4 ላይ በራሱ ግማሽ ሜዳም በተጋጣሚ ግማሽ ሜዳ ላይም ቶሚያሱ ምን ያህል ተጽዕኖ እንደነበረው ነው የሚያሳየው። ምስል 5 ደግሞ የቡካዮ ሳካ የግራ ተጫዋችነት ሚና ኋላውንና የፍጹም ቅጣት ምሳጥን ቀኙንም ያካለለ መሆኑን ያሳያል። የሱ የሚለየው ደግሞ በፍጹም ቅጣት ምሳጥኑ በስተቀኝ በኩል የመግባቱ ነገር ነው። ሁሉንም ካያችሁ ቀይ የሚበዛው ቀኝ ክፍል ላይ ነው። የአርሰናል ቀኝ ክፍል የቡድኑ የማጥቃት ወሳኝ ክፍል መሆኑን ነው የሚያሳየው። የፉልባኩም የሁለቱም ተጫዋቾቹም ትኩረት በቀኝ ክንፍ በኩል መዋሃድ። ከዚህ ውህደት የሚነሳ ይሄ የቅብብል ጨዋታ የጎል እድሎችን ይፈጥራል በቡድኑ በሜዳው የመሃል ክፍል ላይ በሴንተር ፎርዋርድ በሚሉ የመሃል ክፍል ላይ። እና ለዚህ ማረጋገጫ ምስል 6ን ማየት ትችላላችሁ። ምስል 6 ይሄ ውድድር ዘመን በሚጀመር እንደተጀመረ የመጀመሪያዎቹ 3 ጨዋታዎች ታስተውሳላችሁ። ቆይ በኋላ በደንብ ገባበታለሁ። በሶስቱም ጨዋታዎች ላይ ምንም የተገኘ ነጥብ የለም 20ኛ ደረጃ ላይ አርሰናል የተቀመጠበት። ከዛ በኋላ እንኳን መጠነኛ መሻሻሎች ባሳየባቸው ጨዋታዎች ላይ የአርሰናል ማጥቃት በኬራን ቴርኒ በኩል ያደላ ነበር።
ማጥቃት ብቻ ሳይሆን የጎል ድሮች ኬት ነው የሚፈጠሩት የሚለው አሁን እዚህ ጋር የማጥቃቱ ጨዋታ አብዛኛው እንቅስቃሴ በቀኝ በኩል ነው ያለው የጎል ድሮች የሚፈጠሩት ግን መሃል ላይ ነው የዚህ እንቅስቃሴ የቀኙ ውህደት ውጤት ስለሆነ ነው ሲዝኑ በጀመረበት ጊዜና ከነዛ 3 ጨዋታዎች በኋላም አርሰናል የመነቃቃት የመነሳት ምልክቶች ባሳየበት ጊዜ አርሰናል ብዙ የጎል ድሎችን ይፈጠረ የነበረው በግራ በኩል በቴርኒ በኩል 38 በመቶ ይሄ አትሌት የኦፕታ ስታቲስቲክስ የሚያሳየው 38 በመቶ በግራ በኩል የጎል ድሎችን ይፈጠረ ነበር በመሃል የነበረው 33 ነው በቀኝ በኩል የነበረው ካጠቃላዩ የጎል ፈጠራ 29 በመቶን ብቻ ያዘ ነበር ያ ነገር መቀየር እንዳለበት አርቴታ አመነ በተለይ ከኦባሚያንግ ሞት ኦባሚያንግ ከፊት ሲሰለፍ ዘላለም ወደ ክንፍ ሲወጣ ካየህ ወዴት ነው የሚወጣው ወደ ግራ ነው እንጂ ወደ ቀኝ አይወጣም እሱ ደግሞ ወደ ግራ ያደላል ከጀርባው ቴርኒ አለ ቴርኒ ከኦባሚያንግ ጋር ከስሚዝ ሮው ጋር የመዋሃድ ግዴታ አለበት ማለት ነው እዚህ ጋር በግራ በኩል እንደዚህ አይነት ውህደት ይፍጠሩ ከተባለ ያኔ እነሱ ናቸው መፍጠር የነበረባቸው ቴርኒ ወደፊት ይጠጋል በጣም ወደፊት በሚጠጋበት ጊዜ ኦባሚያንግ ወደ ግራ ሸርተት ይያለ ነው የሚጫወተው ስሚዝ ሮው አለ በግራ በኩል እዚህ ጋር የግዴታ የሚገናኙበት አንድ ክፍል አለ እነሱ ነበሩ የበለጠ የጎል ድል የሚፈጥሩት ኦባ ከወጣ በኋላ ነገሮች ተቀያየሩ ላካዜት ከፊት መስመር ቢሰለፍም እንደ ኦባሚያንግ አይደለም እንቅስቃሴ ወደ ኋላ ይመጣል ወደ ኋላ ወደ መሃል ሜዳው ይጠጋል እንጂ ወደ ግራ ይመጣል አልፎ አልፎ ወደ ግራ ሊመጣ ይችላል ግን አብዛኛው ወደ መሃል ነው የሚመጣው አየህ ልዩነታቸው ኦባሚያንግ ከፊት ሲጀምር ወደ ግራ ነው የሚያደለው ወደ ግራ ክንፍ ነው ወጣ ብሎ የሚጫወተው ላካዜት ከመሃል ከፊት ሲጀምር ደግሞ ወደ መሃል ሜዳ ድሮፕ እንዲያርግ በጥልቀት መጥቶ አማካይ ክፍሉ ላይ የተጫዋች ቁጥር እንዲጨምር ነው ይታዘዘ የነበረው አሁንም የሚታዘዘው እና ሁለቱን ተጫዋቾች ከፊት ስታሰልፍ የአርሰናል የግራቀኝ የተጫዋቾችን ቅስቀሳ ልዩነት አለው ይሄ ደግሞ አርሰናል የጎል ድሎችን የሚፈጥርበትን የሜዳ ክፍል ይለዋውጣል መጀመሪያ በግራ በኩል ነበር አሁን ግን መሃል መጥቷል አሁን 48 በመቶ 48 በመቶ የአርሰናል የጎል ድሎች የሚፈጠሩት መሃል ለመሃል ላይ ነው። ዋናው ከፊት አጥቂ ላካዜት እኮ በጥልቀት ወደ ኋላ መጥቶ አጥቂዎቹን ከፊት ያያየ ነው የሚጫወተው። ከግራ በኩል ጋብርኤል ማርቲኔሊ ይገባል። ከግራ እየተነሳ ወደ ሳጥን ውስጥ ይገባል። ከቀኝ በኩል ደግሞ ቡካዮ ሳካ እሱም ይገባል። ላካዜት ከኋላ ሆኖ ነው እነሱ ሲገቡ የሚያዩ ከፊት ለፊት ምክንያቱም በአርቴታ የጨዋታ ዘዴ እሱ በጥልቀት ወደ ኋላ እየመጣ እንዲጫወት ስለሚታዘዝ ኦዴጋርድ የጎል ድሎችን ይፈጥራል። ይሄ ማለት እንግዲህ በኦዴጋርድም በራሱ በላካዜትም ላጥቆች የሚሰጡ ኳሶች በመሃል የሜዳው ክፍል ላይ ይበዛሉ ማለት ነው። ስለዚህ የኦፕታንም ዳታ እንደምታዩት 48 በመቶ ግማሽ ገደማ የአርሰናል ጎል የመፍጠር እድል በሜዳ የመሃል ክፍል ላይ የተወሰነ በግራ 29 ሆኗል በቀኝ 23 ሆኗል መጀመሪያ ግን በግራ 38 ነበር አሁን በግራ በኩል 29% ነው እንግዲህ ከቁጥሮቹ ውጪ እነዚህን ቀጣ ያሉትን ስላይዶችም ተመልከቱ ምስል 8 ላይ የቡካዮ ሳካ የመጨረሻ ኳሶች መዳረሻን ያሳያል የመጨረሻ ኳሶች ስል ወደ ጎል ሙከራነት የተቀየሩ አሲስት ሊሆኑ ይችላሉ ላይሆኑም ይችላሉ የሳካ ኳሶች ኬት ኬት እንደሚነሱና የቱ ጋር እንደሚያበቁ የሚያሳይ ነው ምስል 8 ላይ ነው የሚታየው ምስል 9 ላይ ደግሞ የኦዴጋርድ የመጨረሻ ፓሶች እንደዚህ ይታያሉ አሁን ኦዴጋርድን ካያችሁ በፍጹም ቅጣት ምት ሳጥኑ ፊት ላይ 16:50 ይሄ ግማሹ ክበብ ግማሽ ጨረቃው አካባቢ እሱን መሰረት ያደረገ ሆኖት ግን ጥቂት ግን ወደ ቀኝ ያደላ ነው ምክንያቱም ከ ሳካ ጋር እየተዋሃዱ ስለሚጫወቱ እዛ ጋር በኳስ ይገናኛሉና እነዚህን ምስሎች በማየት ብቻ በዚህ ከዚህ አሁን ካቀረብኩት ማብራሪያ በተጨማሪ ብዙ መረዳት የምትችሉስ ነገር አለ ይሄ በቴሌግራም ቻናላችን ላይ
ፖስት የተደረገ ነው ውድ አድማጮቻችን በሱ በኩል ማግኔት ትችላላችሁ። እንግዲህ የኦባሚያንግ መውጣት ለአርሰናል ለበጎን ይሆነው ኦባ ሄዶ በባርሴሎና ጎል ያስቆጥር አሲስት ያርግ ጉዳይ አይደለም አርቴታ ከዲሲፕሊን ጋር የተያዘ ሆኖ ኦባሚያንግ ከቡድኑ እንዲለይ ተደረገ። ከሳውዝሃምፕተን ከዌስትሃም ከሊድስ ከኖርዊች ጋር ኦባ አልነበረም የጠፋባቸው ማለት ያልነበረባቸው የመጀመሪያ ጨዋታዎች እነዚህ ናቸው። በእነዚህ ጨዋታዎች ላይ ጋብሪኤል ማርቲኔሊ በግራ በኩል አስፍቶ የሚያጠቃ ተጫዋች ወይም ዋይድ ፎርዋርድ ሆኖ ሲጫወት ነበር። የስሚዝ ሮው መጎዳት ደግሞ ለማርቲኔሊ እዚህ ቦታ ላይ መሰለፍ ሌላ ምክንያት ሆኖለታል። ሁለቱ ተጫዋቾች በግራ በኩል ሲሰለፉ ልዩነት አላቸው። ማርቲኔሊ ቀጥተኛ አጥቂ ነው። ሮጦ ሳጥን ውስጥ ነው የሚገባው። ኤሚል ስሚዝ ሮው ግን ቀጥተኛ አጥቂ አይደለም። የአጥቂ አማካይ ሆኖ ከኳስ ጋር ብዙ የሚቆይ ነው። ለአሲስት የቀረበው ማርቲኔሊ አይደለም ስሚዝ ሮው እንጂ፣ ለጎል የቀረበው ደግሞ ማርቲኔሊ ነው። ምክንያቱም በአርቴታ አዲሱ ቡድን ውስጥ ቀድም ጠቆም እንዳደረኩት አሌክሳንድር ላካዜት የፊት አጥቂ ይሁን እንጂ ወረቀት ላይ ቦታውን ለቆ ወደኋላ መጥቶ ከአማካዮቹ ጋር እንዲጫወት ስለሚደረግ እሱ የተወውን ቦታ ፍጹም ቅጣት መሳጥን ውስጥ በግራ በኩል እየገባ የሚተካና አጥቂነትን ሚና የሚጫወተው ማርቲኔሊ ስለሆነ እነዚህ ተጫዋቾች አሁን በጥሩ ብቃት ላይ በመገኘታቸው ምክንያት የኦባሚያንግን መውጣት የአርሰናል ደጋፊዎች እንዳያስቡት አድርጓቸው ስለወጣ ምንም አልጎዳንም የሚል መደምደሚያ ላይ እንዲደርሱ አድርጓል። ነገር ግን አርሰናል ተሰርቶ ያለቀ ቡድን አይደለም እየተሰራ ያለ እንጂ። በዚህ አርሰናል ደጋፊዎች አትሸወዱ። እንዳለቀለት ቡድን እንደማታዩት ተስፋ አረጋለሁ። ለአርቴታ እንኳን ይሄ ያለቀ ቡድን አይደለም። ቅድም አንድ አድማጫችን በሚያስደንቅ አስተያየቱ ላይ እንደጻፈው አጥቂዎቹ የአርቴታ ተጫዋቾች ስላልሆኑ የአርቴታ አጥቂ መምጣት አለበት አለ። ትክክል እኮ ያኔ ከፊት መስመር ላይ ይሄ ቡድን የተሟላ ነው ማለት እንችላለን። ተሰርቶ ተገንብቶ ያለቀ ነው ማለት እንችላለን። አሁን ግን እዛ ቦታ ላይ ክፍት ቦታ እንደሚታየው አርቴታ ነው አድማጫችን የገለጸው። ትክክል ነው። የሚፈልገው አጥቂ እስኩ የሚፈልገው አጥቂ መምጣት አለበት። ላካዜት አርቴታ ባንግብጋቢነት የሚፈልገው አጥቂ ቢሆን ኖሮ ይሄን የኮንትራቱን አራዝሞ ነበር ተለምኖ። ግን አሁን አይ ለቻምፒየንስ ሊግ ካለፈን ኮንትራት ያራዝማል አያራዝም ይያለ ሲሰጥ ነበር ከአውሮፓ ማለፋችን ጋር ይያያዛል። እኔ ግን አይመስለኝም በጭራሽ። በግሌ ብጠይቀኝ በክረምቱ አርሰናል ጠቀም ያለ ገንዘብ አውጥቶ አጥቂ ሊያስፈርም ይችላል፣ ይሄንን ቦታ ሊሸፍን ይችላል። ምክንያቱም ቦታው ወሳኝነት አለው። ለምን መሰለ የላካዜት ጎል ማስቆጠር አለ ማስቆጠር ብቻ አይደለም፣ አርቴታ ቡድኑ በፕሬሲንግ እንዲጫወት ይፈልጋል። አንድ ደስተኛ ያልሆነበት ነገር በአርሰናል እንደዚህ ውጤት ያመጣ እንኳን ሚካኤል አርቴታ ቡድኑ ኢንቴንሲቲው በቂ አይደለም፣ ከዚህ በላይ መጨመር አለበት፣ ከዚህ በላይ መሮጥ አለበት፣ ከዚህ በላይ በጫና መጫወት አለበት፣ ተጋጣሚ ላይ ጫና የሚያሳድር አይደለም። አሁን ለምሳሌ በፕሬሲንግ ካየው በPPDA በሚባለው ፓስ ፐር ዲፌንሲቭ አክሽን በሚለው የፕሬሲንግ መለኪያ አርሰናል በፕሪሚየር ሊጉ ላይ አሁን የሰሞኑ አርሰናል ውጤት ያመጣ እንኳን 11ኛ ደረጃ ላይ ነው የሚገኘው። ይሄ ለአርቴታ የሚዋጣ አይደለም። ይሄን ሲዝን እንደምንም ቢጨርስ እስከ አራተኝነትና ግቡን ቢያሳካ ለሚቀጥለው የውድድር ዘመን ብሎ የሚያመጣቸው ተጫዋቾች ዘላለም ባህሪያቸው ለፕሬሲንግም ዝግጁ ሆነ በኢንቴንሲቲ መጫወት የሚችሉ ከፊት መስመር ላይ በሃይ ፕሬስ መጫወት የሚችሉ ተጫዋቾች መሆናቸውን መጠርጠር ትክክለኛ ሐሳብ ነው። አዎ የአውሮፓ ቻምፒየንስ ሊግ ማለፍ አለማለፉን ለማረጋገጥ ነው እንጂ ትልቅ አጥቂ እንደሚፈልግም ይታወቃል። አዎ ለቻምፒየንስ ሊግ አለፍክ ማለት የምታገኘው ገቢ ከፍ ይላል፣ የገቢው ዋስትና አለ። ያንን ታሳቢ ያደረገ ተጫዋች ልትቀጥር ትችላለህ። 10 ሚሊዮን አገኛለሁ፣ ስለዚህ 5 ሚሊዮን መከፍለው ተጫዋች ማስገባ ያተርፈኛል ይያልክ ነው። እንዲህ ካልኩሌት ይያርክ ነው የምትጫወት። ተጫዋቹም ደረጃውን አይቶም ይመጣ ይመስለኛል። ለአውሮፓ ቻምፒየንስ ሊግ ማይሳተፍ ከሆነ ያንን ውድድር ማግኘት ይፈልጋልና ሊመጣ ይፈልጋል። እነሱ እሱም አለ ቻምፒየንስ ሊግ አትራክቲቭ ነው ለተጫዋቾች። እስከ አራተኛ ድረስ ማጠናቀቅ
ለአርሰናል የቡድን ግንባታ ሂደት ወሳኝነት አለው ምንለው ለዚህ የበለጠ እንዲጠናከር ከተፈለገ ቻምፒየንስ ሊግ አንገብጋቢ ነው። አለዚያ በነላካዜት አይነት ተጫዋቾች ነው የሚቀጥለው። ከዛ በላይ ከፍ ያሉ ተጫዋቾች ለመጪዎቹ አመታት የአርሰናል የዚህ ቡድን አካላት ሆነው በውጤታማነት መጫወት የሚችሉ ተጫዋቾች ከተፈለጉ አርሰናል ቻምፒየንስ ሊግ ማለፍ አለበት። ገቢውን አስተማማኝ የገቢ ዋስትና ማግኘት አለበት ከፍ ያለ ገቢ። ምክንያቱም በኮቪድ ምክንያት በእግር ኳስ ኢኮኖሚክስ ላይ በደረሰው ኪሳራ ክለቦች ሁሉ የሂሳብ መዝገባቸው ተፋልሷል እንደምታውቁት። 170 ሚሊዮን ፓውንድ አካባቢ ነው አርሰናል የከሰረው። አሁንም ቻምፒየንስ ሊግ ካልገባ ይሄን ኪሳራ ለማካካስ ነው የሚሰራው። ያ ደግሞ ተጫዋቾች ላይ መዋለ ንዋዩን ፈሰስ እንዳያደርግ ያግዳል። ጥርሱን ነክሶ ቻምፒየንስ ሊግ እስከ አራት ማጠናቀቅ ያለበት ለዚህ ነው። ታያጅ ጥቅም አለ እንጂ ሚኬል አርቴታ ራሱ በቡድኑ የፕሬሲንግ ባህሪ በቡድኑ በተጋጣሚ ተጫዋቾች ላይ በሚያሳድረው ፕሬሸር መጠን ደስተኛ አይደለም። ከዚህ በላይ ኢንቴንስ ሆኖ እንዲጫወት ይፈልጋል። አርሰናል በሃይ ፕሬስ የሚጫወት ቡድን ነው እንዴ? አይደለም። በ4-4-2 ከኳስ ውጪ ታይዋል። ተጋጣሚ ኳስ ሲይዝ አሁን ዛሬ ሌስተሮች ኳላ ሲጀምሩ እዩት። ምንም ጥያቄ የለውም በ4-4-2 ነው የሚከላከለው። ሁለት አጥር ኳላ ያረግና ሁለት አጥቂዎች ከፊት ያስቀድማል። ሁለቱ አጥቂዎች ወዲያው ይላሉ ኳስ ፕሬስ ለማድረግ ኳስ ለመቀማት። አርቴታ ይሄ እንደማይሆን ስለገባው በዚህ በውጤታማው ጉዞ ላይ ያደረገው ነገር ፊት ላይ ያሉ ተጫዋቾች ለፕሬሲንግም የተፈጠሩ ስላልሆኑ ለፕሬሲንግም የሚሆኑ ስላልሆኑ በአማካዩና በአጥቂው መካከል ያለውን ርቀት በማጥበብ ሁለቱ አጥሮች አራቱ ተከላካዩና አማካዩ ተዋህደው ተጠጋክተው እንደ መስመር ተጠጋክተው አጥበው ስፔስ አጥበው እንዲከላከሉ ነው የሚያደርገው። ተጋጣሚዎቹ ለጊዜ የፊተኛውን መስመር አጥቂዎቹን ካለፉ በኋላ ኳላ በቢልድ አፕ ኳሱን መሰሰው በሚመጡበት ጊዜ ወደ ክንፍ ነው የሚያወጡት ኳሱ። ለምን መሃል ላይ ጥቅጥቅ ይላል? በዚህ ነው ያካካስራል። ይሄ ተደራራቢው ሁለቱ አጥር ፍሬ አፍርቶለታል። ግን ለጊዜው ነው ሁልጊዜ እንደዚህ ሆናል ብያላስብ ለጊዜው ነው። ወደፊት ለፕሬሲንግ የሚሆኑ ተጫዋቾች ካሉ አርሰናል በሃይ ፕሬስ ነው የሚጫወተው። ተጋጣሚን ፋታ በማይሰጥ ሁኔታ ኳስ ኳላ እንዳይጀምር ያደረገ መጫወትን ነው የሚመርጠው። የፊተኛው መስመር ፕሬስ የሚያደርግ ከሆነ ደግሞ አማካዩ መሃል ላይ ያለው አርፎ አይቆም። ፕሬሲንግ የቡድን ስራ ነው እና ደግሞ ጥቅም አለው። በተጋጣሚ ግብ ክልል አቅራቢያ ኳስ መቀማት ጥቅም እንዳለ እኮ ከዋትፎርድ ጋር በነበረው ጨዋታ ላይ ቡካዮ ሳካ እየቀማ ጎል ሲፈጠር አይተናል። ምን ይሄ ምን የዘመናዊ እግር ኳስ ሀሁ ነው ማንንም ያቀዋል። ግን እንዴት አድርገህ ትቀማለህ ነው? ለመቀማት እንደዚህ ፈጣን በሆነ ሊግ ላይ ኢንቴንስ መሆን አለበት። ፋታ መስጠት የለብህም ተጋጣሚ። ተጋጣሚ ኳስ በያዘ ቁጥር ፋታ መስጠት የለብህም። ያንን ማምጣት የምትችለው ካሉ ተጫዋቾች ከስብስባቸው ባህሪ በመነሳት ነው። የፕሬሲንግ ተጫዋች ያልሆነውን ተጫዋች ፕሬስ አድርግ ይላልክ ያልሆነ የማይገባ መመሪያ አትሰጥም። አየው ስለዚህ ይሄ ቡድን እየተሰራ ነው እንጂ ገና ተሰርቶ አላለቀም። በሂደት ላይ ነው ያለው የምንለው ለዚህ ለአርቴታ ራሱ በሂደት ላይ ያለ ቡድን ነው። በሂደት ላይ ያለ ቡድን ደግሞ ዘላለም በማንኛውም ሰዓት ሊሸነፍ ይችላል። በጥሩ ብቃት ያው ሂደት ይያለ ሁሉ ነገር እየሰመረ ሳለ ይሄ ቡድን ደስ ይላል እንደ የምትለው ያህል አንዳንድ ጊዜ ፎርሙላው ደግሞ ውህደቱ ላይ መጣ ይችላል። በማከል ዛሬ ከሌስተር ጋር ከወቅታዊ ውጤት አንጻር ሌስተር ይከብዷል ብያል አስብም። ግን ይሄ ነገር ሊያጋጥም ይችላል። ይሄ ቢሆን የአርቴታ ቡድን አብቅቶለታ የማይረባ ነው ማለት አይደለም። በሂደት ላይ ካለህ ግድ ነው ቤቱን ስትገነባ ዘላለም ቀድም አድማጫችን እንዳለው ብሎኬቶቹን ስትደረድር የመስኮቱን አቀማመጥ ምኑን ያሰብከን አንዳንድ ጊዜ የፕላን ችግር ይመጣል አይደል? አንዳንድ ለታፈርስ ትችላለህ።
የብሎኬቱ አቀማመጥ ለካለ ውሃ ልኩን አልጠበቀም ብለ እንደገና ይሄ ነገር ይስተካከል ፐርፌክሽኒስት ኮንክ ወደዛ መግባት አይቀርም ኮለኑ እንዲ ነው ጣሪያው እንዲ ነው ወይ ደግሞ ባለቤቱ ይቀየርልኝ ፕላኑ ይሻሻልልኝ ይችላል ልክ እንደዚህ ነው ቡድን የምትገነባው እና በዛ ሰዓት ይወል እንደዚህ አይነት ስህተቶች ቡድኑን ተሸናፊ ያደርጉታል ውህደቱ ወደ ፍጹም ደመነፍሳይነት እስኪቀየር ድረስ በማከል ጨዋታዎች ውጤት ሊበላሽ ይችላል ይሄ እግር ኳስ ቡድኖች ሁሉ ባህሪ ነው በሂደት ላይ ያሉ በመገንባት ላይ ያሉ ቡድኖች ጸባይ ነው ስለዚህ በቀጣይ 13 ጨዋታዎች ላይ አርሰናል ከበድ ከበድ ያሉ ተጋጣሚዎችም አሉት ሁሉም መርሃ ግብር ቀላል አይደለም እነዛ መርሃ ግብሮችን ታሳቢ ስታደርግ ነው እንግዲህ አይተን እንወሰን ስካራተኛ ላይ ጨርሰ የሚችልበት እድል ሊኖር ይችላል የምትለው ቡድኑ እየተገነባ ያለ ስለሆነ እጁ ላይ የቀሩትን ጨዋታዎች ስታይ ነው የበለጠ እድል አለው የምትለው ባንዱ ቢሸነፍ እንኳን ለሶስቱም አይሸነፍም እንዲህ ይያልክ ለታሰላት ይችላል ስለዚህ ተስፋም አለ ግን ደግሞ እርግጠኝነቱ 100% ይደረሳ አይደለም አርቴታ ግን በዚህ መልክ ይሄን ቡድን አሻሽሎታል ከሁሉም ግን መደነቅ ያለበት ነገር በዚህ በኩል ነገ በክፍል 2 ተቀጥላሉ አድማጮች የቡድኑ የክለቡ የተጫዋቾች ምልመላ ውጤታማነት በሚያስገርም ሁኔታ የአርሰናል የምልመላ ክፍል ትክክለኛ ተጫዋቾችን ያሰባሰበበት ዘመን ቢኖር ይሄ ነው ካርሰን ቬንገር መውጣት በኋላ ባርሰን ቬንገር የመጨረሻዎቹ አመታትም እየመጡ የፈረሙም ወይም ከታች ያደጉም ብዙ ፍሬ ያላፈሩ ተጫዋቾች አሉ። ይሄኛው ግን አሁን ባለፈው ክረምት ከመጡት በሁለቱ ክረምቶች ከመጡት ዙውሮች ዘላለም ከሰባቱ ስድስቱ ያሁን ውጤት አካላት ናቸው። በራሱ በአሰልጣኝ አርቴታ ጥቆማና ይሁንታ የመጡት ተጫዋቾች ሁሉ ስኬታማ ሆነዋል ሎኮንጋ እሱ ነው አሁን ከሁለቱ ክረምቶች ከመጡት መሐከል በዚህ ቡድን ውስጥ በደንብ ያገለገለ የማይገኝ የሎኮንጋ ዝውውር ደግሞ አርሰናል የሚለው የረጅም ጊዜ ጥቅምን ታሳቢ ያደረገ ነው እንጂ ለዚህኛው ይሄ ለፈጣን አገልግሎት ተብሎ የመጣ አይደለም ነው የሚሉት የተቀሩት ግን ሲመጡ ራሱ በጥርጣሬ የታዩት እንደ ቶሚያሱ ያሉት ተጫዋቾች እንኳን ሳይቀሩ አሰልጣኙ እንዴት እየተጠቀመባቸው እንደሆነ ያያየ ዝውውሩ ብቻ ሳይሆን አጠቃቀሙ በአርሰናል ውጤታማነቱ ማለት ስለዚህ መጀመሪያው የሲዝኑ መጀመሪያ ላይ የነበረው ደካማነት በኋላ እየተሻሻለ ከመጣባቸው ምክንያቶች አንዱ እነዚህን ተጫዋቾች በሙሉ አቅም በሙሉ ጤንነት እና በውጤታማ ታክቲክ ሚኬል አርቴታ የተጠቀመበት መንገድ አርማቻችን ስራት ስፖርትን እየተከታተላችሁ ነው እንቀጥላለን ነገ ይሄንን የአርሰናልን ጉዳይ